ሰላም የተከበራችሁ የተወደዳችሁ የኤርሚዜ ኢትዮጵያ ላይ የመጣችሁት ኮንዶሚኒየም አራት ነግራችኋለሁ። ከነዋጋቸው ካሬ ስፋታቸው ስንተኛ ወለል ላይ እንዳሉ እንዲሁም መኝታ ክፍላቸውን አብረን እንመለከታለን። አብራችሁ እንድትሆኑ ፍቅር ባለበት አክብሮት እንጋብዛችኋለን። አዳዲስ ከሆናችሁ ተወዳጁን ሰብስክራይብ አድርጎ የደውል ምልክቱን መጫናችሁን አዘንጉ። እንዲሁም በታች ላይክ በተኗ እንድትጫናት በአክብሮት ጠየቅናችሁ። ኤርሚዜ ኢትዮጵያ ዶትኮም ዌብሳይታችን ነው፣ እሱን እንድትጎበኙት እንጋብዛችኋለን። በየዕለቱ የበዙ ፖስቶችን በፎቶ እና በጽሁፍ መረጃ የተደገፉ ታገኙበታላችሁ። መከራየት ያሰባችሁት ሙሉ ግቢዎችን እንዲሁም እንግዳ ማረፊያ አሊያም ደግሞ መግዛት የፈለጋችኋቸውን መኪናዎች በጠቅላላ እዛ ላይ ማግኘት ትችላላችሁ። በቤታችሁ ምቾት 50% ወስናችሁ መግዛት እንዲችሉ ስለሚያግዛችሁ ይህን ጠቀሙ እንጋብዛችኋለን። ስልካችንም ተጠቅማችሁ እኛን ማግኘት ካሰባችሁ ቢዚ ይሆናል፣ እውነት ነው። ሁለተኛ ስልክ አለ፣ ሁለተኛውም ስልክ እንድትጠቀሙት እንጋብዛችኋለን። ከመሸጋገሪያ በኋላ መለሳል። ተመልሰናል የተወደዳችሁ። ዛሬ የምነግራችሁ አራት ኮንዶሚኒየሞች አንደኛው የሚገኘው ሀያት ቁጥር 2 የሚገኝ ነው። 1090 ነው። 38 ካሬ ስፋት ያለ ነው። ባለ አንድ መኝታ ክፍል ነው። አንደኛ ፍሎር ላይ ይገኛል። 1,200,000 ብር ድርድር ያለው ዋጋ ነው። የዚህ ኮድ ER885 ብላችሁ ብትጠይቁ ልታገኙ ትችላላችሁ። ዌብሳይታችን ላይም እንደዚሁ። ሁለተኛ ደረጃ ሀያት ቁጥር 2 ነው። ይሄም 47 ካሬ ስፋት ያለው ነው። አራተኛ ወለል ላይ ይገኛል። ባለ አንድ መኝታ ክፍል ነው። 1,800,000 ብር ነው ድርድር ያለው ዋጋ ነው። ኮዱ ER886 ነው። በሶስተኛ ደረጃ ቦሌ አራብሳ ይገኛል። ግራውንድ ፍሎር ላይ ነው የሚገኘው። 86 ካሬ ነው። ባለ 3 መኝታ ነው። አንድ ክችን ነው። አንድ መታጠቢያ፣ አንድ ስቶር አለው። በጣም በቆንጆ ሁኔታ አጨራረስ የተጨረሰ ነው። ድርድር ያለው 4,000,000 ብር ነው። ኮዱ ER887 በአራተኛ ደረጃ ሰሚት ነው የሚገኘው። 86 ካሬ ስፋት ነው። ባለ 2 መኝታ ክፍል ነው። አንድ ሳሎን ነው። አንድ ክችን አለው። አንድ መታጠቢያ ክፍል አለው። ሁለተኛ ወለል ላይ ይገኛል። 3.5 ነው። የራሳችሁ ልታደርጉ ትችላላችሁ። ኮዱ ER888 ነው። ይሄን አብራችሁን ሆናችሁ ስለጎበኛችሁ እናመሰግናችኋለን። ከወደዳችሁ ከፈቀዳችሁ በኮዱ ብትነግሩን በአካል ሄዳችሁ እንድታዩ እናደርጋለን። አሊያም ደግሞ በዌብሳይታችን ድጋሚ ሊየው ብላችሁ ካሰባችሁ ይሄን ኮድ አስገብታችሁ ሰርች ብታደርጉ ድጋሚ ማግኘት ትችላላችሁ። እንዲሁም ዩቲዩብ ቻናላችን ላይም እንዲሁ ማየት ትችላላችሁ። አብረንታችሁ ከኛ ጋር ስለሆነ እጅግ እናመሰግናለን። ከታች ያለችውን ላይክ በተኗን ላይክ እንድታደርጉ ጋበዝን። በሰላም